ሰላም ውድ የለጋስ ቾስ ቤተሰቦችና መላውን የቪዲዮ መተከታተሉላችሁን ባላችሁበት ሰላማችሁ ይብዛልኝ ይያልኩኝ። ዛሬ ደግሞ በሚያስተምራችሁ ቪዲዮ ተመልሼ መጥቻለሁ። ይሄን ቪዲዮ የሚመለከተው ከአገር ውጪ ያላችሁ ኢትዮጵያውያን ወይም ደግሞ ለስራ ብላችሁ ከኢትዮጵያ ውጪ ወጣችሁ ያላችሁ ኢትዮጵያውያን ይመለከታል። በምን ዙሪያ ይመለከታል ካላችሁ በቲክቶክ ዙሪያ ይመለከታል። ይህ ቪዲዮ እስከመጨረሻው ድረስ ተከታተሉ። ከዚህ በፊት ቲክቶክ ላይ ላይቭ ላይ ያለው ጠይቃችሁ ነበር፣ እሱን ምላሽ ይዤላችሁ መጣለሁ ማለት ነው። እሱ ምንድነው ካላችሁ ከኢትዮጵያ ውጪ ያላችሁ ኢትዮጵያውያን ለምሳሌ ለስራ ዱባይ ያላችሁ ሰዎች በዱባይ አካውንት ቲክቶክ እዛ ከብታችሁ የተጠቀማችሁ ያላችሁ ሰዎች እዛ ዱባይ ያላችሁ የስራ ታይም ጨርሳችሁ ወደ ኢትዮጵያ ስትመለሱ እዛ ዱባይ የከፈተነውን አካውንት ኢትዮጵያ ላይ መጠቀም እንችላለን ወይ ብላችሁ ጠይቃችሁ ነበር። እሱ ምላሽ ይላችሁ ቀርባለሁ። አዎ ትችላላችሁ፣ ግን ወደ አገራችሁ ኢትዮጵያ ከመመለሳችሁ በፊት ወይም ኢትዮጵያ ከመግባታችሁ በፊት ግን እዛ የከፈታችሁበትን ስልክ ቀይራችሁ ወደ ኢትዮጵያ ስልክ ቁጥር መቀየር ግድ ነው፣ ወይም ደግሞ ቀይራችሁ ወደ ኢትዮጵያ መግባት አለባችሁ። እሱን ቪዲዮ ዛሬ እናያለን። ምላሹን ይላችሁ ቀርባለሁ። እስከመጨረሻው ከኔ ጋር እንድትሆኑ ጋበዝኳችሁ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሳ፣ የደወል ምልክቷን የምታበሩ የተለያዩ ቪዲዮዎች ሲጫኑ ወደ እናንተ ይደርሳሉ። እንዲሁም ደግሞ ሼር ማድረግ እንዳይረሳ፣ በተለይ ከኢትዮጵያ ውጭ ላሉ ኢትዮጵያውያን ሼር እያደረጋችሁ ይህ ቪዲዮ እንዲደርሳቸው አድርጉ። ስለዚህ እስከ ቪዲዮ መጨረሻ ድረስ ከኔ ጋር መሆን እንዳይዘነጋ፣ ትማሩበታላችሁ ብዬ ተስፋ አደርጋለሁ። ሁላችሁም ይህን ሴቲንግ አስተካክሉ። ወደ ኢትዮጵያ ከመግባታችሁ በፊት ይሄን ሴቲንግ አስተካክላችሁ ወደ ኢትዮጵያ አገራችሁ ተመለሱ። እዛ የተጠቀማችሁበትን ቲክቶክ እዚህ ኢትዮጵያ ላይ መጠቀም ትችላላችሁ። መልካም ቆይታ ይሁንላችሁ። እስከ ቪዲዮ መጨረሻ ድረስ እኔ በዚሁ ሰናበታችኋለሁ። ቪዲዮ ቀጥሏለላችሁ። መልካም ቆይታ ይሁንላችሁ። እሺ፣ በመግቢያው ላይ እንዳወራሁት ከኢትዮጵያ ውጪ የምትኖሩ ኢትዮጵያውያን በስራ ምክንያት ከኢትዮጵያ ከሀገራችሁ ወጥታችሁ በዱባይ ሊሆን ይችላል፣ አሜሪካ ሊሆን ይችላል፣ ኢታሊ፣ የተለያዩ ሀገሮች ላይ ያላችሁ ኢትዮጵያውያን እዛ ከሄዳችሁ በኋላ ቲክቶክ ከፍታችሁ የምትጠቀሙ ወይም ደግሞ ከኢትዮጵያ ውጪ ባለ ስልክ ቁጥር ቲክቶክ ከፍታችሁ እየተጠቀማችሁ ያላችሁ ኢትዮጵያውያን ወደ አገራችሁ ከመግባታችሁ በፊት አንድ ሴቲንግ አስተካክላችሁ ብቻ እዛ ኢትዮጵያ ከኢትዮጵያ ውጪ ስትጠቀሙበት የነበረውን ቲክቶክ ወደ ኢትዮጵያ ሀገራችሁ ስትመጡ መጠቀም እንደሚቻል ላሳያችሁ ፈልጋለሁ። ዛሬ በዛሬው ቪዲዮ ላይቭ ላይ ጠይቃችሁ የነበረ ቲክቶክ ላይቭ ላይ ከኢትዮጵያ ውጪ የከፈትነውን ቲክቶክ ወደ ኢትዮጵያ ሀገራችን ስንመጣ በዛው ቲክቶክ ወይም ደግሞ በዛው እዛ በከፈትነው ቲክቶክ መጠቀም እንችላለን ወይ ብላችሁ ጥያቄ አቅርባችሁልኝ ነበረ። እሱን ምላሽ ይዤላችሁ መጣለሁ። በሚገባ ከኢትዮጵያ ውጪ የተጠቀማችሁበትን ወይም ደግሞ ከኢትዮጵያ ከሀገራችሁ ውጪ ከኢትዮጵያ ውጪ ወይም ደግሞ ከሀገር ወጥታችሁ ለስራ አሜሪካ ሊሆን ይችላል፣ ኢታሊ ሊሆን ይችላል፣ ዱባይ ሊሆን ይችላል፣ የተለያዩ ሀገር በስራ ምክንያት ወጥታችሁ በነዛ ሀገሮች ስልክ ቁጥር ቲክቶክ ከፍታችሁ እየተጠቀማችሁ ያላችሁ ኢትዮጵያውያን ወደ ኢትዮጵያ ስትገቡ ያንኑ ቲክቶክ እዛ የከፈታችሁትን ቲክቶክ ኢትዮጵያ ላይ መጠቀም ትችላላችሁ ብላችሁ ጠይቃችሁ ነበረ። አዎ በሚገባ ትችላላችሁ፣ መጠቀም ትችላላችሁ። አንድ ማድረግ የሚገባን ነገር አለ። እሱ ምንድን ነው? አንድ ሴቲንግ ብቻ በማስተካከል ኢትዮጵያ ሀገራችን ስንመለስ እዛ የከፈትነውን ቲክቶክ ከኢትዮጵያ ውጭ የከፈትነውን ቲክቶክ ኢትዮጵያ ላይ መጠቀም እንችላለን። ለምሳሌ ከኢትዮጵያ ውጭ ከፍታችሁ 50 ሺህ ፎሎ ወይም 100 ሺህ ፎሎ አድጎ ያለን ቲክቶክ አካውንታችሁን እዚህ ኢትዮጵያ ላይ ስትመጡ ፎሎአችሁ ሳይቀንስ፣ ላይካችሁ ሳይቀንስ፣ ቪዋችሁ ሳይቀንስ በዛው ቲክቶክ መቀጠል ትችላላችሁ። እንዴት እንደምትቀጥሉ በዛሬ ቪዲዮ እናያለን ማለት ነው። እስከ መጨረሻው ከኔ ጋር መሆን እንዳይዘነጋ፣ ስቴፕ ዋን ተከትላችሁ አስተካክሉ። በጣም ቀላል ስቴፕ ነው ያለው። አንድ ሴቲንግ ብቻ በማስተካከል የምንጠቀመው ይሆናል። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሳ፣ ቪዲዮውን አሁኑኑ ላይክ አድርጉ። ይህን ቪዲዮ ደግሞ ከኢትዮጵያ ውጭ የሚኖሩ እህትና ወንድሞቻችሁ ጋር እንዲደርስ ሼር አድርጉላቸው። ምክንያቱም ብዙ ኢትዮጵያውያን እዛ ቲክቶክ ይከፍታሉ፣ ወደ ኢትዮጵያ ሲመለሱ ደግሞ አዲስ ቲክቶክ ይከፍታሉ፣ ያኛውን ይተውታል። ስለዚህ ይሄ እንዲደርስ አድርጉልኝ። ቀጥታ ወደ ቁም ነገራችን እንገባለን። በመጀመሪያ ምንድነው የምናደርገው? ቲክቶክ አካውንታችንን እንገባለን። እዚህ ጋር ቲክቶክ አካውንቴ እንደምታዩት አለ። ቲክቶክ የሚለውን አንዴ ክሊክ እናደርጋለን። ቲክቶክ አካውንት ላይ እንደገባን እዚህ ጋር ከታች እንደማሳያችሁ በክብ አሳያችኋለሁ። ይኸው ፕሮፋይል አቅርቤ ይባታለሁ። ፕሮፋይል የምትለዋን አንዴ
تك نادر قاتلن كذاب ولا ياو بروفايل ستنكو ينانته تيك توك اكونت بروفايل بيكتشر على فولوينغ فولورز لايك منامن فيديوهات شو على كذا عندكنا شيء كلاي سوس سرزوان عندي كليك نادر قاتلن كلاي كبر كوبات سوس سرز عندي كليكس نادر كولت سيتينغوتش كفتو لنا البمي كبا ولا سيتينغوتش متو لنا الزيغا كريتر تولز اند سيتينغ اند برايفسي ميل ولا سيتينغ تكفتو لنا من نادر قاتلن سيتينغ اند برايفسي يمتلوان سيتينغ ويم دمو اهون ما كبب باتن سيتينغ ايهو اهون يا كبب كوباتن سيتينغ عندي كليك نادرغالن عندي كليك نادرغالن ايهو بميغبا انزي كله سيتينغوچ يامطالنا كزي وسط كن اندوان سيتينغ بتشا بماستكاكل ويم دمو ازيغا يا كبب كوباتن مانيج اكاونت يمتلوان سيتينغ بتشا جبتن عند سيتينغ بتشا بماستكاكل كوچي كايتوبيا وچي يكفتنون تيك توك ايتوبيا لا سنملس አገራችን ላይ ስንገባ ያንኑ ቲክቶክ መጠቀም እንደምንችል አሳያችኋለሁ ማለት ነው። እስከመጨረሻው ከኔ ጋር ሁኑ። ማኔጅ አካውንት የሚለውን አንዴ ክሊክ ስናደርገው ይሄው እዚህ ጋር እንደምታዩት በሚገባ አካውንታችንን ማኔጅ እናደርግበት ወይም ደግሞ ውጭ ሀገር የከፈትንበት ወይም አሜሪካ የከፈትንበትን ስልክ ቁጥር ወደ ኢትዮጵያ ስልክ ቁጥር የምንቀይርበት ትክክለኛው ቦታ ደርሰናል ማለት ነው። እዚህ ጋር ነው ማለት ነው ቻሌንጃችን የምንጨርሰው። ስለዚህ ምን ታደርጋላችሁ? አሁን እኔ እዚህ ጋር ፎን ነምበር ይላል ያከበብኩበት ይሄው ቁጥሩ እንደምታዩት +251 ማለት የኢትዮጵያ ስልክ ቁጥር ነው። የዱባይ የአሜሪካ የኢጣሊ የሁሉም ይለያል። +0 ምናምን ሊሆን ይችላል +1 ምናምን ሊሆን ይችላል። እሱን ስልክ ቁጥር ኢትዮጵያ ከመግባታችን በፊት ቀይረን +251 ወይም ደግሞ የኢትዮጵያ ስልክ ቁጥር አድርገን ወደ ኢትዮጵያ ሀገራችን ከተመለስን በትክክል ቲክቶክ አካውንታችንን እዚ ኢትዮጵያ ላይ መጠቀም እንችላለን ማለት ነው። ይሄን ስልክ ቁጥራችሁን እንዴት ነው ምንቀይረው የሚለውን ነገር ላሳያችሁ። በመጀመሪያ እናንተ የከፈታችሁበት ሲም ካርድ ያስፈልጋችኋል ወይም ደግሞ ቲክቶክ ከዚህ በፊት የከፈታችሁበት ቁጥር ያስፈልጋችኋል። እሱ ሲም ካርድ ግድ መስራት አለበት ምክንያቱም ቲክቶክ የከፈታችሁበት ስልክ ቁጥር ላይ ነው ማለት ነው ሜሴጁን የሚልክላችሁ። ለምሳሌ እኔ የከፈትኩት ይሄው እዚህ ጋር እንደምታዩት +251 ከዛ አያሳይ መጨረሻው 583 የሚል ቁጥር ላይ ከፍቻለሁ። ስለዚህ እዚህ ጋር ነው ማለት ነው ቁጥራችንን እንቀይረው። ኢትዮጵያ አገራችን ከመግባታችን በፊት ምን እናደርጋለን? የኢትዮጵያ ስልክ ቁጥራችንን እናስገባለን ማለት ነው እዚህ ቦታ ላይ። ስለዚህ አሁን እየ ያከበብኩባት ፓርት የዱባይ የከፈታችሁበት ነው። ዱባይ የከፈታችሁበት ስልክ ቁጥር ነው ብላችሁ ወሰዱት። ዱባይ የከፈታችሁበት ስልክ ቁጥር ነው ብላችሁ ወሰዱት። ስለዚህ ምን እናደርጋለን? እዚህ ፎን ነምበር የሚለው ላይ ወይም ደግሞ እዚች ራይት ያረኩባት ላይ አንዴ ክሊክ እናደርጋለን ክሊክ ስናደርግ በሚገባ ቼንጅ ፎን ነምበር የሚል ሴቲንግ ከፍቶልና እዚህ ጋር እንደምታዩት ቼንጅ ፎን ነምበር የሚል ሴቲንግ ከፍቶልና አንዴ ክሊክ እናደርጋለን። አንዴ ክሊክ ስናደርግ ምን ይነናል? ዩዝ ፎን ነምበር ይለናል። ይሄው እዚህ ጋር ቬሪፋይ አድርግ ይላል አይዲን ይልክላችኋል ማለት እዚህ ጋር ዩዝ ፎን ነምበር ካላችሁት እዚች ጋር እቺ ነው ክሊክ የምናደርገው ከዛ የናንተ አካውንት መሆኑን ያረጋግጣል ማለት ነው። ምን ልኮ 6 ዲጂት ፓስወርድ ቲክቶክ በሜሴጅ ልክላችኋል። እሱን ስታስገቡለት ትክክለኛ የናንተ አካውንት መሆኑን ካረጋገጠ በኋላ ሌላ ስልክ እንድታስገቡ ይፈቅድላችኋል ማለት ነው። እስኪ አንዴ እንንካውና ምን እንደሚፈጠር እናያለን። ይሄው አንዴ እኔ ክሊክ አደረኩኝ። ዋው ይሄው እየጠበቅኩን ጠብቅ ያለኝ ነው። ሴንድ ኮድ ይላል 54 ሰከንድ ሰጥቶኛል በሚገባ። ይሄው እንደምታዩት ቲክቶክ እንግዲህ ካንዳንድ ሴቲንግ ልኮልኛል። ይሄው ኖቲፊኬሽን ይሄው እዚህ ጋር እንደምታዩት እልኮልኛል ማለት ነው። ወይም ደግሞ ሜሴጅ ላይ እንግባና አንዴ ላሳያችሁ። ሜሴጅ ላይ ስንገባ ይሄው ፍሮም ቲክቶክ እንግዲህ ኮድ ተልኮልናል ማለት ነው። ይሄው እዚህ ጋር እንደምታዩት ላከብና ላሳያችሁ 6 ዲጂት ኮድ ይሄው እዚህ ጋር እንደምታዩት ከፍሮም ቲክቶክ ልኮልናል ማለት ነው። ይሄንን ዲጂት እዚህ ጋር እንሞላዋለን ማለት ነው። እዚህ ላይ እዚህ ቁጥር ላይ እንሞላዋለን ማለት ነው። ከሞላችሁ በኋላ አዲስ ስልክ ቁጥር አስገቡ ይላችኋል። አዲሱን ስልክ ቁጥር በማስገባት ወይም ደግሞ ኢትዮጵያ ያላችሁን ስልክ ቁጥር ወይም ደግሞ ከሌላችሁ ቤተሰብ እንዲያወጣላችሁ አድርጋችሁ ያን ስልክ ቁጥር እዚህ ጋር ታስገባላችሁ ማለት ነው። መጀመሪያ ፓስወርዱን ታስገባላችሁ። እኔ ፓስወርዱን ማስገባት ስለማልፈልግ ነው ምክንያቱም ፓስወርዱን ካስገባው ስልክ ቁጥሩን ስለሚቀይርብኝ ማለት ነው። ፓስወርዱን ካስገባችሁ በኋላ አዲሱን ስልክ ቁጥራችሁን አስገቡ ይላችኋል። አዲሱን ስልክ ቁጥራችሁን
مالت يتوبي على سلكوتر كذي في تيك توك يالتكفتبت سلكوتر تاسكب على شو كاسكب على شو ولا عندكنا الزاكوتر لاي سلك سدست باسورد يلك لاتشوال يتوبي على سلكوتر لاي سدست باسورد يلك لاتشوال يعني سدست باسورد ستاسكبو سلكوتر على شو كأنداد يك أيير لاتشوال مالتنو بندزيانة منجد كوتر على شو كأيير على شو وده يتوبي تيجاب على شو مالتنو جين وده يتوبي ከገባቹ በኋላ ይሄንን ኢትዮጵያ ከገባው በኋላ ይሄንን ቁጥር የዱባይ ከፈታችሁበትን ቁጥር ሊሆን ይችላል ወይ ደግሞ እንደምትኖሩበት ሀገር አሜሪካ ሊሆን ይችላል በዛ የከፈታችሁበትን ቁጥር እቀይራለሁ ካላችሁ በጣም ተሳስታችኋል ምክንያቱም ቁጥሩን ከመቀየራችሁ በፊት መጀመሪያ የከፈታችሁበት ስልክ ቁጥር ላይ ምን ይልክላችኋል ፓስወርድ ይልክላችኋል ያን ፓስወርድ ማግኘት ስለማትችሉ እዛው ስልክ ቁጥሩን ከሀገር ውጪ ያላችሁ ወይም ደግሞ ዱባይ ከሆናችሁ ዱባይ ያላችሁ እዛው የኢትዮጵያን ስልክ ቁጥር ከቤተሰብ አስነካችሁ ወይም ደግሞ እንደገና አዲስ ሲም ካርድ እንዲያወጡላችሁ አድርጋችሁ ስልክ ቁጥራችሁን ቀይራችሁ በመበንጣት ዛም ተቀሙበትን ቲክቶክ ዚ ኢትዮጵያ ላይ መጠቀም ትችላላችሁ ይሄን ይመስላል የዛሬው ትምህርት በጣም ቀላል ቺቲንግ ነች ምንም የሚከብድ ነገር የለውም ይሄ በጣም ቀላል ነው ቦታውን ምናልባት لا تاكو سلمي تشلو نو إيهي نگر يكبداتشو إيهي نگر بچابا مستقاكل كا إيتيوبيا وچي كفتاتشو تن تيك توك إيتيوبيا لأي مندساتشو متقام تشلالاتشو لزي أستمارينا كوم نگر أسل چانال دغمو عدس كهوناتشو سبسكرايب مارك دايرسا إيهن فيديو پليس لايك هادرگو هلاتشو لايك مارك دايرسا كومنت لأي ليلا اندسارالاتشو متفلقو تسل تيك توك ليوني چلال سلا يوتيوب ليوني شلال عند سرال الله شو متفلقوت فيديو اش كالو كومي سيكشن لايز عفو لين اهين فيديو دمو كايتوبيا وچي لمنورو ايتوبيا ويان عدرسو لين مكنياتون بزو سواج ازاي تكامو بطن تيك توك ازي سرال بلو تتوت يمت قلو اهين سيتنج سايز تكاكلو سلا زي اهين بزو اچند تادرسو تايقا چوالو سكمج ارشاو كنيغا سلنا براتشو ودونج زياتشو ساوتاتشو كنيغا سلنا قوياتشو كالبي كالبي عمسقنا لو زي لكاس جوش شانا لاي أسرا أرات سلا تيك توك تمهرت ويم دمو إدكيشن فيديو چالو يغباتشو اند تمارو غابس قواتشو اندم دمو رياكشن فيديو چالو يغباتشو اند تزنانو باتشو غابس قواتشو اندم دمو يعلماتشن دنك سووش يميل پروغرامم آلن زالايم يغباتشو اند تزنانو انجو اند تارغو غابس قواتشو ملكام غزيون اللاتشو بليلا فيديو سكمن نگاناي شرقو يو